እንጂ ቢሆንስ መልኩ ሊለወጥስ እና እንግዲህ ተኩሶ ማምለጥ በሚለው መሰረት ተኩሽ ያመጣል ማለት ነው። በዚያም ወሰሩት በዚህም እንግዲህ መንፈስ ቅዱስ ይረዳናል በያስባለው እሱ ብቻ ተርጓሚያችን እንዲሆን አከዚህ ጋር ተያይዞ ነው እንዳትሉ ማለት ነው። አንደኛ ቆሮንቶስ ምዕራፍ 10 ሲጀምር ገና ቁጥሩ ይላል ወንድሞች ሆይ ይህንን ታውቁ ዘንድ ወዳለሁ። በዚህ ዘመን ብዙ ነገር ብናውቅ ጥሩ ነበር። አሁን በዚህ ሰዓት ራሱ ይህንን ከሰዓት በኋላ ጊዜያችሁን ያላችሁን ነገር ሁሉ ሰውታችሁ በእግዚአብሔር ፊት መታችሁ እንደው ብዙ ምታውቁት የሚገባ ነገር ብዙ ነበር። ሐዋርያ ጳውሎስ ሲናገር ይህንን አሁን ከዚህ በኋላ የምንነጋገረው ነገር መስት ነው ማውቅ አለባችሁ። ይሄንን የግዴታ ማውቅ አለባችሁ። ብዙ ነገር ብናወራ አሁን እየዘመረ መዝሙሩ ዝምሮ ቢቀጥል ሌላም ነገር ብናደርግ ፌሎሺፑ ቢቀጥል ግን ይሄንን ካላወቃችሁ አደጋ አለው። ስለዚህ ይሄን ማውቅ አለባችሁ። ይሄን ታውቁ ዘንድ ወዳለሁ። ስለዚህ እናንተ የምስራች ቤተክርስቲያን ይሄን ታውቁ ዘንድ ወዳለሁ ይለናል ጌታ። ይሄንን ማወቅ አለባችሁ ምክንያቱም አንገብጋቢ ጉዳይ ስለሆነ ነው። ይሄንን ማወቅ አለባችሁ ምክንያቱም የጊዜው ሐሳብ የጊዜው ቃል ስለሆነ ነው። ብዙ ሰው ስለተታለለ ነው። ስለዚህ ይሄን ማወቅ አለባችሁ። ይሄን ሳታውቁ ሌላው ነገር ላይ ብትሄዱ ጥቅም የለውም። ይሄን ሳታውቁ ብታገለግሉ ጥቅም የለውም። ይሄን ሳታውቁ ብትዘምሩ ጥቅም የለውም። ምክንያቱም ይሄን ሳያውቁ ብዙዎች ሰዎች እየዘመሩ አልቀዋል፣ እየሰበኩ አልቀዋል፣ ቸርች እየመጡ አልቀዋል። ስለዚህ ይሄን ታውቁ ዘንድ ወዳለሁ። አፕታይት እንደው ከፈት ብሏል። ጭራሽ በበረዶ ያለማ ብዙ ዶዜጅ መስጠት ያለባል እንጂ በቀላሉ አይከፈትም አፕታይት። ይሄንን ታውቁ ዘንድ ወዳለሁ። ምንድነው ማወቅ ያለብን? ይገርም እንድትሆኑ ነው ውስጣችሁ። ይሄንን ማወቅ አለባችሁ። ይሄንን ባለማወቃቸው ብዙዎች ሰዎች የቆሙ መስሏቸው ወድቀዋል። ብዙ ሰዎች ያሉ መስሏቸው ጠፍተዋል። ብዙ ሰዎች እዚህ መድረክ ላይ ያሉት ግን የሉም። ገነት ኖረው አዳም ወይ ወደ እትነህ እየተባሉ ነው የሉም ሰዎች። እና ይሄን ታውቁ ዘንድ ወዳለሁ። እና እንደኔ ብዙ ሲዲ መደርደርም ጥቅም የለውም። ቅድም እንደተባለው 30 አመት ማገልገሉም ጥቅም የለውም። ይሄን ካላወቁ ይሄንን ማወቅ አለባችሁ። ምንድነው አንዳንድ ተንኮለኛ ወደ ታች ወረድ ብሎ ማንበብ ጀምሯል። ትግስት ስላጣ ይሄ ማወቅ የሚገባችሁ ከማወቃችሁ በፊት አንድ ነገር ልንገራችሁ። አባቶቻችን አሁን ከዚህ በኋላ ሁሉ የሚል ቃል ስታገኙ ጮክ ብላችሁ እናንተ ትላላችሁ። መጽሐፍ ቅዱስ ያዛችሁ አባቶቻችን ሁሉ ከደመና በታች ነበሩ፣ ከዛስ ሁሉም በባህር መካከል ተሻገሩ፣ ቀጥሉ፣ ከዛስ ሁሉም ሙሴን ይተባበሩ ዘንድ በደመና በባህር ተጠመቁ፣ ከዛስ ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ሁሉም ይተባበሩ ነበር። ሁሉም በደመናው በታች ሆነው ደመናው ከላይ ስላለ ምንም ችግር የለም። በምድር ያለው ነገር ሁሉ ይከፈትላቸው ነበር። በምድር ያለ በረከት ሁሉ ይከፈትላቸው ነበር። የማይከፈት ባህር የማይከፈል ነገር ተፈጥሮ እንኳን መዝጋት አትችልም። ይከፈት ነበር። ነፋስ ይተባበር ነበር። ለነማ ያለላችሁ ከሰረን ለነማ ለሁሉ እንደገና ያችን እንድታጠነክሩ የፈለኩት ለዛ ነው። ለነማ ለሁሉ ይሄን ማወቅ አለባችሁ። ነገሩ ለሁሉ ነው የተከፈተው። እዛ ውስጥ እኮ አሉ እንትናም አሉ። ግን ለነሱም ነው ያም ደግሞ ያ ነገረኛ ከይሴ እሱም አለበት። ግን ለሁሉ ደመናው ለሁሉ ነው። ያቺስ ያቺ ውይ እሷም ትኖርበት። ግን ለሁሉ ነው።
ለሁሉ ነው በቃ ለሁሉ የሁሉ ነገር ተደረገ ባህሩን ተሻገሩ እነማ በዚህ ሳይድም ያንሳል ያን መንፈሳይ በሉ እነማ ያን መንፈሳይ መጣጥጣጡ እነማ ሁሉ ሁሉ ግን ብሎ እየሄደ ነው ሁሉ ከግብጽ እየወጣ ነው ሁሉ እየዘመረ ነው ሁሉ ብዙ ናቸው ነው ዋላ ቁጥር 5 ሲደርስ እግዚአብሔር ግን ትክክል ሆነ እግዚአብሔር ግን ከእነርሱ በሚበዙት ምን ነው አንተው እንጂ መጻፍ ያዛችሁ እጥ የሁሉ ሰው እየዳነ የሁሉ ሰው መንፈሳዊ ምግብ እየበላ የሁሉ ሰው መንፈሳዊ መጠጡን እየጠጣ የሁሉ ሰው በደመናው ተከልሎ ባህሩን እየተሻገረ እግዚአብሔር ከእነርሱ በሚበዙት ተሰራለ ይሄን ታውቁ ዘንድ ነው ሁሉ ሲያመልክ እግዚአብሔር ለምን ደስ አላለው? ሁሉ መንፈሳዊ ምግብ ሲበላ እግዚአብሔር ለምን ደስ አላለው? ሁሉ መንፈሳዊ መጠጥ ሲጠጣ እግዚአብሔር ለምን ደስ አላለው? ይሄን ሁሉ ተአምር አድራጊ ፈጣሪ የሆነ እግዚአብሔር ለምንድን ነው? እግዚአብሔር ግን ከነርሱ በሚበዙት ይሄ ሁሉ ከተደረገላቸው ሰዎች ደስ አልተሰኘም። ስለዚህ ይሄንን ታውቁልን ወደዳለሁ አንደኛ እግዚአብሔር ደስ ያልተሰኘበት እግዚአብሔር መንፈሳዊ ምግብ ያበላ እግዚአብሔር መንፈሳዊ መጠጥ ያውም አለቱ ክርስቶስ ነው ተብሎ የተተረጎመለት ይሄን ትልቅ ምስጢር ይሄ ደመና ከላይ ያለ ደመና ሁሉን የሚያሻግር የሚችል ሁሉን ቻይ የሆነ እግዚአብሔር ከርሱ ጋር የነበረው ህዝብ እግዚአብሔር ለምን ደስ አልተሰኘም ቀድም ምን በሉ ይያችሁ ነበር ደጋግማችሁ ስንት ሰው እንደሆነ አጥተን ያረጋለው ወዛው ቼክ ለማድረግ እነማ አሁን ከዚህ በኋላ ሁሉም ይልቃል ይቀርና አንዳንዶች የሚልቃል ይጀምራል ከነዛ ግር ብሎ ከተሻገሩ አንዳንዶች እያለ ደግሞ ማርሹ ይለወጣል ጥር 7 ከ6 ቢጀምሩ ጥሩ እነዚህም ክፉ ነገር ተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን ህዝቡ ሊበሉ ሊጠጡ ተቀመጡ ሊዘፍሩም ተነሱ ተብሎ እንደተጻፈ ከነርሱም እነማ እንዳደረጉት ጣዖትን የምታመልኩ አትሁኑ ከነርሱም እነማ እንደሴሰኑ ባንድ ቀን 2000 ከ3000 እንደወደቁ አንሴስን ከነርሱም እነማ ጌታን እንደተፈታተኑት በእባቦች እንደጠፉ ጌታን አንፈታተን ከነርሱ ነማ እንዳንጎራጎሩ በሚያጠፋው እንደጠፉ አታንጎራጎሩ ይሄን ማውቃለሁ አሁን በዚህ ዘመን በጣም እየታገለን ያለው ሁሉ ባይሆኑ አንዳንዶች በሚያመጡት ነገር አንዳንዶች በሚፈጥሩት ነገር አንዳንዶች ላይ ይሄ በሽታ እየታየ ስለሆነ እግዚአብሔር ተሳላለ እና እግዚአብሔር ደስተኛ ነው በዚህ በተሻገረ ህዝብ በዚህ ድል በተሞላ ህዝብ እግዚአብሔር ደስተኛ ነው እንደውም እነዚህ የተጠቀሱልን ነገሮች 4-5 የሚሆኑ ነገሮች መጠቀሳቸው ለምን ጥቅም እንደሆነ ቁጥር 11 ላይ ሄዳችሁ አምኑት ይሄ ሁሉ እንደምሳሌ ሆነባቸው እኛንም የዘመን መጨረሻ የደረሰብንን ሊገስጸን ተጻፈ ይሄ ቃል ይሄ ታሪክ መጎምጀታቸው ክፉ ምኞትን ማጉረምረማቸው ጣዖትን ማምለካቸው መሰሰናቸው በእግዚአብሔር ፊት ማንጎራጎራቸው ታሪኩ መጻፉ ዛሬ የመጨረሻው ዘመን ለደረሰብን ለኛ እንዴት ይታደልን ሰዎች ነን ስለዚህ ይሄን የተጻፈልንን ለኛ ሊገስጸን ሊመክረን የተጻፈልንን ባናውቅ እዳችንም ቅጣታችንም ከፍ ይላል ማለት ነው ምክንያቱም ከኛ በፊት ዛሬኛ ክፉ እንደምንመኘው የተመኛ አንድ ትውልድ አለ የደረሰበትን ዛሬ ማወቅ አለብን ከኛ በፊት ዛሬኛ እንደምንሰስን የሰሰነና
ችግር ውስጥ የገባ ትውልድ አለ እሱ ማወቅ አለበት ያደረገውንም የተደረገበትንም ያው ታቃላችሁ አይደል አንዳንዴ በጣም ከኑሮ ጋር ከበረከት ጋር የተገናኙ ግሮስ ሲሆኑ አይንም ከፈት ከፈት ማለት ስጋም ይተባበራል እንደዚህ አይነት ስብከት ለመስማት እንዲህ አይነት ደሞ ሩስ ሲሆን ትንሽ ዘጋ ያረጋዋል እና ክፍለ ሀገር በጣም ኃይለኛ ሙቀት ያለበት ሀገር አንድ ወንድም ላገልግሎት ሄድኳል እና ልጁ አስተማሪ ነው እንጂ ሰባኪ አይደለም ሰባኪዎች ታቃላችሁ በአንዲት ጥቅስ ላይ ተመርኩዘው በዛ እግዚአብሔር የገለጠላቸው ሁነት ባጭሩ በጩኸትም በምንም የሚሉ ናቸው ትምርት ደግሞ ዲቴል ነገር ይፈልጋል አንደኛው ወጠኛለውና ይሄ አስተማሪ እኔ ከሰዓት ለምን መደባችሁኝ ከሰዓት ሙቀት አለ ህዝቡ በልቶ ነው የሚመጣው ይተኛብኛል እኔ በፍጹም አላገለግልም ከሰዓት አልኳቸው አለ ግዴለህም አንተ ህዝቡ ደከም ሲልብህ ወንጌላዊ ከኔ ብለህ ስለማጥራለህ አሁን ለመጥራት ማለት ነው እንግዲህ ካለ ይሄ ናሽ ብለውኝ ያለ ሁለቱም ህዝቡ ሲለቱ ትዝ አለኝና ያ ያላችሁኝ ወንጌላዊ ታለስቲ ጥሩት አልኳቸው ወዲያው መጣለ ወንጌላዊ ከለ እና ምን ልታረጋ አሁን ይነቃል ተው እንዴ ህዝቡ ይነቃል አለኛ ከዛ እንቆማለን እንጸልያለን አለ አንድ ደቂቃ ጸጥ አለና ማይክሮፎኑን አስጠግቶ ዘንዶ ተወጋ ሲል ህዝቡ ሁሉ ነቃለ እና አንድ ወንጌላዊ ያስፈልጋል ማለት ነው ዘንዶ ተወጋ የሚያስብ ምክንያቱም አሁን እንግዲህ ሴሴኑ ያንጎራጎሩ ክፉን የተመኙ እየተባለ ሲሄድ አይን መከድ በኢየሱስ ክርስቶስም ዘንዶ ይወጋ ይህን ታውቁ ዘንድ ይገባቸዋል አለበለዚያ ብዙ ሰዎች የቆሙ መስሏቸው ምን ሆነዋል ወድቀዋል ይህን ሳያውቁ ስለዚህ አይናችሁ በጌታ በኢየሱስ ስም ይከፈት ይህንን ሳናውቅ የቆመን መስሎን ብዙ ነገር ሆነናል አንደኛ ክፉ እንደተመኙ በጣም የሚገርማችሁ ነገር በዘሁልት መጽሐፍ ላይ ሄዳችሁ ይሄንን ክፍል በይበልጥ የአዲሱ መደበኛው መጽሐፍ ቅዱስ ያዛችሁ ሰዎች ለነዚህ ለእያንዳንዳቸው ይሄንን የተባለበትን ክፍል የቱ ጋር እንደምታገኙት ይናገራል አንዳንድ ጊዜ እዚህ የምንቆም ሰባኪዎች ሁሉን ስለምንነግራችሁ የሰማችሁትን ይዛችሁ ያላያዛችሁትን ጥላችሁ ነው የምትሄዱት እኔ ደግሞ ዛሬ ጥቅሶቹን አሰጣችሁ አዲሱ መደበኛውን ትርጉም ዳውንሎድ ማድረግ ይቻላል ጉግል ውስጥ ገብታችሁ ማግኘት ትችላላችሁ አንዱ ማወቅ ያለብን እግዚአብሔርን ቃል ነውና ሄዳችሁት ምንድነው ክፉ የተመኙት ዘሁልቅ ላይ ታገኙታላችሁ እኔ ግን በቃሌ ነግራችኋለሁ ምን እንደተመኙት አቃላችሁ ከግብጽ ወጣ የሚገርም ህዝብ እኮ ነው የሚገርማችሁ እኮ ተባባሉ ሰው ክፉ ሲመኝ በኢየሱስ ስንቶቻችሁ ክፉ ነገር ተመኝታችሁ ታውቃላችሁ? አይ ጨዋ ዝምጥ ያለ ጨዋ እንደው ክፉ ተመኝታችሁ አታውቁም በራሳችሁ ነው? እንዴ ደግሞ እኮ ደህና ሞት እንኳን አንመርጥም ለራሳችን አይደል? እንኳን ተውት እሱ ድፍጥጥ ባረገኝ እኮ ብለን አውቃለን እኮ እየተከታተለ ቢደፋን እኮ መላው እኮ አለቀልን ግን የሚገርማችሁ ነገር እነዚህ ሰዎች እንዳልሰራላችሁ እንኳን እኛ ከሀያ ዓመት በኋላ የሚወለዱት ልጆቻችን ከናን አይገቡ ክፉ ተመኙ እግዚአብሔር ምን አላቸው አይገቡም ያላቸዋቸውን አስገባቸዋል እናንተ በምድረ በዳ ትቀራላችሁ ዋ ክፉ አትመኙ እኛ እንኳን በዚህ ዘመን ያለን አራዶች ነው ብዙ ጊዜ የምንመኘው ለማመሰል ለኛ ነው የሚመኘው ክፉ ነገር አሁን ለራሱ የሚመኝ ሰው በዚህ ዘመን አይታችኋል ምንት ነው ሰው ቢሞት እንደውም ለራሱ ደና ነገር ነው የሚመኝ ያበሸቀው ቆሽቱን ድብን ያደረገው ሲዘለዘል ራሱ ያው ክፉ መመኘት በደንብ አድርገው እንጂ የምንመኝ እንትን የሚባል ሰፈር ቤት ተቃጠለ የሚባል አገኘዋ ጌታ አገኘው መሰለኝ ሁሉ ልንል እንችላል ማለት ዳት ማች ወዲያውን እንኳን ማሰብ የምንችል ሰዎች ነን ክፉን አትመኙ
እንደዚህ ዘመን ደሞ ሰው በሰበሌላ ሰው ላይ ክፉ የማይመይዝ አይደል ግራ ሆኖ ይገባል አንዳንዴ ምን አረው ሁሉ እስክትሉ ድረስ እኛ ዋጋ ሰጪና ዋጋ ነሽ ነው ምን መስለው እንዴ ለምንባችሁች ነው እንዳትተረጎ ያልኳችሁ ለዚህ እንደፈለጋችሁ ተርጉማት እንጂ መንፈስ ቅዱስ የሚለው ክፉ አትመኝ ለራስህ ለትውልድህም ክፉ አትመኝ በይበልጥ ነገር ያለብን ሰው አይደለም እሱ የሱ ሰፈር የሆነ ነገር ሲሆንበት ባፋችን እንኳን እንላት ሆድ ግን ብላለች ለነ ነው እንጂ አረ እግዚአብሔር በኢየሱስ ክርስቶስ ስም ይቀርባል አሜን ክፋት መይመርታ ታጠገባቸው ያለውስ ይሄን ታቁ ዘንድ ወዳለሁ የሁለተኛው እንኳን እኛን ጉዞ አይመለከተን ብለን ነው እናስበው ግን የሚገርማችሁ ህዝቡ እስቲ በሉ ሊበሉ ሊጠጡ ተቀመጡ ድረስ ተቆሙ ድረስ ተቆሙ ማይበላ ይጠጣ አይደል ቁጭ ብለው ርፍ ብለው በዛ በደመናው ስር ያቂ የክብር ደመና ጋርዷቸው በክብር ደመና ታጅበው በሉ ጠጡ ያውም የበሉትም የጠጡት ክርስቶስን ነው የጠጡት የበሉትም የሰማይን መና ነው የበሉት ተራ ዝም ብሎ አላፊ ምግብ አልበሉ በእግዚአብሔር ክብካቤ ተሸፍኖ እየበላ እየጠጣ ችግር የተፈጠረው ሲነሳ ነው። ሲነሳ ችግር አመጣ። ለምን ተነሳ? በሏ ሊዘፍን ተነሳ። በነገራችን ላይ በዚህ ክፍል ላይ የተጠቀሰው ዘፈን ለጣዖት የሚዘፈን ዘፈን እንደውም ለዚህ ክፍል ብዬ አንድ ክፍል ሳነብ አንድ ኤክስፖዚሽን ሳነብ ምን ይላል በልተው ጠጥተው ሲጨርሱ በመጀመሪያ ያደረጉት ነገር ልብሳቸውን አወለቁ ምክንያቱም ጣዖቱ የሚፈልገው ራቁት ሆኖ መደነስ አይዘገንንም በክብሩ ማደሪያ ስር በልቶ ጠጥቶ ያ የተበላውና የተጠጣውን ጉልበት ለሌላ ነገር ማዋል አይዘገንን እኛ ይለበት ስንቶቻችሁ ለመኖሬ ዋነኛ ምክንያት የክብሩ ደመና ነው ምትሉ ስንተናችሁ ለመኖሬ አሁን እዚህ ያገር ለመስራቴ ለመግባቴ ለመውጣት እንግዲህ ስትነሱ ነው ስትነሱ ምን ያረጋችሁበት ነው እኔ እግዚአብሔር አበላኝ እግዚአብሔር መንፈሳዊውን ነገር አጠጣኝ ስነሳ ምንድነው ማረጋው ይሄ ሰው ሁሉ ራሱን የሚመረምርበት ጉዳይ ለምን ይሆን የምንነሳው ያ ያገኘነው በልተው እዚህ ክፍል የተጠቀሰ አንድ ቃል አለ ጣዖት ጣዖት ማለት ቀንም ለሊትም ያለሱ መኖር ማለት ነው ያለሱ መኖር አይቻልም እሱ ነው የበላይ እሱ ነው ትልቁ የሚታያችሁ የምትምሉበት የምትኖሩለት በቃ ጣዖት ማለት ከሁሉ በላይ ከፍ ብሎ የሚታይ ነገር ነው ቀዳሚ የምትሰጡት የምትፈሩት የምታከብሩት ያ ጣዖት ያ ገዢ ነው ጣዖት እና አንዳንዶቹ እንዳደረጉት ከእግዚአብሔር በላይ ከፍ የምታረጉት ነገር የምታመልኳት ነው ስራችሁን አታምልኩ ቀታችሁን አታምልኩ ገንዘባችሁን አታምልኩ ያላችሁበትን ነገር እግዚአብሔር እንግዲህ መንፈስ ቅዱስ ይመርምራል እኔንም ይመርምራል ሶስተኛ ሁለት ቀራ ይባል ሶስተኛ ሲባል አድራሽ ሁለት ቀራው ማለት ነው እንዴት ነው ሶስተኛው ላይ ሶስተኛው አንዳንዶች እንደ ሴሴኑ በአንድ ቀንም ሁለት ትርፍ ከሶስት ሺህ እንደወደቁ አንሴስን ይሄ እግዚአብሔር ዝባይ መለከት
እንዴት አርጎ ነው ይመለከተው? ሄዳችሁ አሁን ክፍሉን ይዩት። በአዲስ መደበኛ ትርጉም ላይ የት ክፍል እንደሚገኝ ይሄን ቃል ታገኙታላችሁ። እንዴት እንደሰሰኑ የሰሰኑት ምን ሆኖ አይደለም ለሰዎች ሳይያን ምን አደረጉ? ጎረቤቶቻቸው ምን ምን የመሳሰሉ ቆንጆ ቆንጆ ሴቶች ማየት ጀመሩ። እንዴው ተሸሙደናል ለከስ ምን ምን የመሳሰሉ ነው እንዴው እንዴት ቆንጆ ቆንጆ ሆነ ሴት አለ። ወንዶቹ ማን ነው ሴቶቹም ደግሞ እንዴን ዝም ብዬ እንዴ አንድ እንዴ ማይረባሉ አንድ ሳይላል እንዴት ይው ትከሻው ቤት ወይ ወይ እንዴት እንዴት ያለ ማለት በውበታቸው መማረክ ጀመሩ ይላል። ከዛ በኋላ ከድንኳኖቻቸው ይወጡ ከአዛብ ጋራ መሴሴን ጀመሩ ሪሌሽንሺፕ ጀመሩ ግንኙነት ጀመሩ። አንደኛው ማየተጋውጥ ጋር ትዚላቸዋል ይዞ አንዲት ሴትን ከአዛብ መንደር ይዞ መጥቶ በድንኳን ውስጥ ገብቶ ህዝብ ያየው ወደ ድንኳኑ ገብቶ ከርሷ ጋር የግብረ ስጋ ግንኙነት ማድረግ ጀመረ። በጠራራ ፀሐይ በሌሊት አይደለም መሴሴን ኮንትሮል ሊደረግ የማይችል የስጋ ፍጥረት ፍላጎት የእግዚአብሔር ህዝብ በዚህ አይነት መርዝ ተመታ። ታስታውሳላችሁ አንድ እግዚአብሔር ሰው ምን ይዞ መጣ ይላል ትዝላችሁ? ትልቅ ጦር ይዞ መጣ። ህዝብ ያየው እሱ ደግሞ ምን ያደርግ ነው ይዞ ይስባል ሄዶ ሁለቱንም ከምድር ጋር አጣበቃቸው። ኦልሞስት እሱ ያንን እርምጃ እስኪወስድ ወደ 23000 ህዝብ ኦልሞስት እየሞተ ነው። እናንተ 23000 ዝም ብሎ አይደለም መጽሐፍ ቅዱስ ዝም ብሎ እኛን ለማስፈራራት ዝም ብሎ ፌሪቴል አይደለም። 23000 ኦልሬዲ እየሞተ ነበር ልክ እሱ ሲያጣበቀው ቆመ እግዚአብሔር ቆመ። እና እንግዲህ በዚህ በዘመን መጨረሻ ላለነው ሰዎች ይሄ ተጻፈልን ይሄን ማወቅ አለብን። ይሄን ያሰማኝ ነው ያመጣኝ እግዚአብሔር ዛሬ ይሄን ያሰማኝ ያመጣኝ አንዚስ እኔ እግዚአብሔር ከማይፈልገው ሪሌሽንሺፕ ህይወታችንን ነፍሳችንን ስጋችንን ከሚጎዳ ከሚያስስን ነገር በየትኛው ማጣጫ ልታዩ ይችላልላችሁ እግዚአብሔር ይሄ ህዝብ እንዲጠላለት እግዚአብሔር ይፈልጋል ከማ ከኛ አገልግሎቶቹ ጀምሮ። ቁጥር 9 ከነርሱም አንዳንዶቹ ጌታን ምን እንዳደረጉት እንደተፈታተኑት ሰው መናገር ቢችል ጥሩ ነው ሰው ይናገር እስቲ ጌታን ምን እንዳደረጉት እንደተፈታተኑት እንዳንፈታተን ምክንያቱም እነሱ በተፈታተኑት ጊዜ በእባቦች እንደጠፉ ጌታን አንፈታተን። አሁንም ሄዳችሁ አንድ ክፍል ይምት በጣም የሚያስገርም ነገር ነው ያ የተጻፈልን ለኛ ነው ታሪኩን ሊቀመጣል በዘመን መጨረሻ ላለን እንድናውቀው ዛሬ እግዚአብሔርን የምንፈታተነው ነገር ምንድነው? ለመሆኑ እግዚአብሔር ይሄን ሁሉ ህዝብ በምን አይነት ባጀት ያበላል? እግዚአብሔርን አትፈታተኑ። እግዚአብሔር በሁሉን ቻይነቱ ሲፈታተኑ ጥሩ አይደለም። አንዳንዴ እግዚአብሔር ያለ ፈቃዱ ችሎታውን ለማሳየት የሚሰጠን ነገሮች አሉ። ውጋት ናቸው መስለው ስላልሰማችሁ እንደገና በአማርኛ ይደገምላችኋል። እግዚአብሔርን ከሁሉን ቻይነቱ ለመፈታተን አሁን አንተ ለኔ እንዴት አደረጋለህ? ይሄ እግዚአብሔርን እንደኩኛ እንደማይችል ስታረጉት እግዚአብሔር እስማኤልን የሰጠው ለአብርሃም በችሎታው አይደለም ማነው በፈቃዱ አይደለም በችሎታው ነው የሰጠው። ይስሐቅን የሰጠውን በፈቃዱ በችሎታው አይደለም የችሎታው ጉዳይ አይደለም ይስሐቅ የመጣው የዓላማ የእግዚአብሔር ፈቃድ ጉዳይ። በህይወታችን እግዚአብሔርን በመፈታተን ያመጣናቸው እስማኤሎች ጦስ ነው የሚሆኑብን። ትዳራችንን ይበጠብጣሉ ህይወታችንን ይበጠብጣሉ አገልግሎታችንን ይበጠብጣሉ። እግዚአብሔር የሰጠን ነገር በፈቃዱ ሲሆን የፈቃዱ የኃይሉ ችሎት ሲሆን በረከት ነው የሚሆነው። እና በጣም እግዚአብሔርን ፈታተናል ትዝላችኋል? ባፍንጫቸው እስኪወጣ ይሄን ስጋ ብላልኝ እንዲህ ተብሎ ከመብላት እረ እያጎረሳችሁ መብላት ደስ አይልም ማለት ተር እያጎረሰ ብላ እያሉ አሁን ብላ ማለት ብላ ራበኛ አላልክም እኔ ለአንተ ሞያ ማንሰው እንካ ብላ እያሉ
እንደ ማለት እኮ ባፍንጫ ውስጥ ይወጥ አብራልኝ እንዴ ወነቱም ትንሽ ቆይቶ ስታነቡ አረ በቃ ሰለቸ ሌላ ነገር የለም እንዴ ሲሉ አይ ስጋ ይሰጥም እግዚአብሔር አላላችሁ ኬት አምጥቶ ያመጣል እግዚአብሔር በዚህ ምድረ በዳ በየትኛው እርባታ እግዚአብሔርን አትፈታተን እንደው እስካሁን ካነሳናቸው ነጥቦች እኔን የሚመለከት አለ የምትሉ ስንት ናቸው እግዚአብሔር ይባርካችሁ እኔን የሚመለከት አለ እንዲህ ሆነ ነው የምንለው እኮ እንዲህ ሆነ ስናመልከው እግዚአብሔር በሚበዙት አልተደሰተ እዚህ ፈታተኑታል እዚህ ደግሞ የሚዘምሩለት መዝሙር ትችላለህ ይላሉ እዚህ ደግሞ አትችልም ይላሉ ይፈታተኑታል የተደባለቀ ሆነበትና ደስተኛ አይደለም የመጨረሻ እቺ ቁጥር 10 ማንደው ለኔ ዳገት ነው ልጅ አሁን ራሱ ስመጣ እንኳን ተውት ልጅ አንዳንዶቹ ምን ዳረጉ ኮምፕሌን ድምኛ ኮቲም እኮ ነው ለኮምፕሌን ማለት በጣም አልፍት አሁን ብዙ ጊዜ የሚሰጥ ምሳሌ አለ ውሃ የሞላበት ብርጭቆና የጎደለ ውሃ የጎደለው ብርጭቆ ቢሰጠን ምንድነው ይሄ ምንባል ያኛው ጎደሎ ነው ብለን ነው እንጀምረው ሁሉቀ እኛ ላይ ደግሞ ይብሳላል ማለት እኮ ኮምፕሌናሞች እኮ ነው we complain life ውስጥ ያለን ኮምፕሌን ህይወታችን ውስጥ ያለ ኮምፕሌን እንደው በርግጥ አየሩ ተውት እሱ ያየ ያየሩ ኮምፕሌን ታውት ግን በቀደምለት የወንድሜ ኤሊ ባለቤት ምን አለች ልጆች ሁሉ ከትምህርት ቤት እንዳይወጡ ትምህርት ቤት እንዳይሄዱ ተብሎ በጣም አየሩ እንትኑ ዝቅ ያለበት ቀን የዛ ጊዜ እነሱ ቤት አንድ የኬብል ሰራተኛ መጥቶ ሲሰራ ነበር አይደለም እና ሰውየው ይሰራል ሰራውን ይሰራል እኛ እኮ እንደው ማለች የምናወሩ ቤት ውስጥ ቁጭ ብለን ነው ኮምፕሌን የምናደርገው እሱ ጮቶ ይሰራል በጣም የመጨረሻ እኮ ኮምፕሌና ትውልድ እኮ ነው ደግሞ እስኪ በቃ እግዚአብሔር ላይ ኮምፕሌን አድርገን ቸርች ላይ ኮምፕሌን አድርገን ፓስተሮች ላይ ኮምፕሌን አድርገን አገልጋዮች ላይ ኮምፕሌን በኮምፕሌን ሆነን ደግሞ መተን ደግሞ እናመልካለን እግዚአብሔር በሚበዙት ደሳት ጌታ ሆይ መውጫዬን አዘጋጅ ፊት በጣም ረዛዝሟል ግን የሚያንጎራጉሩ ሰዎች ምን ይሆናሉ ነው የሚለው እንደጠፉ እንደጠፉ ማጉረምረም ያስጠፋል ማመስገን ያለማል እና ማመስገን በቃ ማለት ይሄ ነገር ጥሩ አይደለም ይሆን ያለው ግን ግዴለም እግዚአብሔር በዚህኛው ወኩል ደግሞ እንዲያረጋል የሚል እንደምንም ይሄ በእውነት ከኔ ጀምሮ ነው የምናገረው እንደምናገረው አይደለም በጣም ከባድ ነው አንዳንዶቻችሁ ምትወሩበት ዳር አንዳንዶቻችሁ የምትሰሩበት መስሪያ ቤት አንዳንዶቻችሁ የምትነዱት መኪና ማለት አሁን ስንወጣ አሁን ራሱ ሊሆን ይችላል ለነገሩ በረዘመም ኮምፕሌን ላይ ነው ስንሳት የሚያልቀው ደና እንደ አግሮመረብ ነው ደግሞ anyway ፖይንቶቹን ያዟቸው አንደኛው እነርሱ ክፉ እንደተመኙ እንግዲህ በሚስማር አሁን ልሰካባችሁ ነው ተዘጋጁ የመጀመሪያው ነጥባችን ምንድነው? ክፉ እንደተመኙ አትመኙ። እነሱ በልጆቻቸው ላይ አረጉ እኛ ቀደም ነግሬያቸዋለሁ። በጣም በሚያስቀይሙ ሰዎች እጅግ በጎዱ ሰዎች ላይ ያዘጋጀንላቸው የሞት አይነት የአደጋ አይነት በጣም ጨካኞች ነን። እግዚአብሔር ይፈውሰን ሁሉ ሰው። ሁለተኛው ደግሞ ሊበሉ ሊጠጡ ተቀመጡ በዛ በክብር ዙፋኑ ተቀምጠው ክብሩ እየመገበ ያበላቸው እነሱ ግን ሲነሱ ያንን ያገኙትን ክብር ያገኙትን የእግዚአብሔርን ምህረትና እንክብካቤ ለጣዖት ለሌላ ነገር እግዚአብሔር እዚህ የሚያኖረን ለነማን ነው ለሌሎች ነው ለሚጠፉት ነው እግዚአብሔር ባርካችሁ ቅድም ሰምተናል አውትሪች ወተናል ብላችኋል እግዚአብሔር ለዚህ ነው የሚያበላል ለዚህ ነው እዚህ ምድር ያመጣል እግዚአብሔር በክብሩ በደመናው ስራ አስቀምጦ የሚያበላል የሚያጠጣል ለምንድን ነው የራሳችንን ነገር ለመሆን አይደለም ይህንን እውነት እንድትይዙት እንድንይዝ ያስፈልጋል ሶስተኛው እነዚያ አንዳንዶቹ እንደ ሴሴ
እንዳንስስ እግዚአብሔር ይሄንን የፍጥረት ሥጋ ምኞት የተለያዩ በትዳር ውስጥ ያሉትን ቅሌቶችን እግዚአብሔር በእውነት ከመካከላችን ይስፈረው ይሄን መንፈስንታው እግዚአብሔር በንጽህናና በእውነተኝነት የምንሄድበት በታማኝነት የምንሄድበት ዓለም እንኳን እየሰበከች ያለውን ስብከት ማለት እውነተኛ ሆኖ ለምን ከዚያ በኋላ ደግሞ የሚቀጥለው ፖይንት ምንድን ነው ያየነው እነዚያ እንደተፈታተኑት እግዚአብሔርን አንፈታተን እግዚአብሔር አድራጊ ነው እግዚአብሔርን በችሎታው አንጋጠም ይችላል እሱ እግዚአብሔር አድራጊ ነው እግዚአብሔር ብዙ ነገር በህይወታችን ሊያደርግ ይችላል በቤተክርስቲያን ሊያደርግ ይችላል በመጨረሻ እናንጎራጎሩ አናንጎራ ቁጥር 12 አሁን ይሄ ጥቅስ አልገባችሁም ቁጥር 12 ላይ ያለው እኔ ከልጅነት ያውቃለሁ ይሄን ጥቅስ የቆመ የመሰለው እንደውም ሲጀምር ምን ብሎ ነው ቁጥር 12 ስለዚህ ለምን እነዚህ ሁሉ ነገሮች ስላሉ ስለዚህ የቆመ ይመስላል የኔ ትዳርማ የሚል የኔ አገልግሎትማ የሚል የኔ አምልኮማ የሚል የቆመ ይመስላል እንዳይወድቅ ይጠበቅ እንዳይወድቅ ይጠበቅ በምንድን ነው የሚጠነቀቀው ክፉን ባለመመኘት በምንድን ነው የሚጠነቀቀው ባለመሴስ በምንድን ነው የሚጠነቀቀው ከላይ ያየናቸው የዘረዘርናቸው ጣዖትን ባለማምለክ ባለማጉረም እግዚአብሔርን ባለመፈታት ይጠንቀቅ የቆመ የሚመስለው እንዳይወድቅ ይጠንቀቅ ምናልባት በጣም የተናገርካቸው ነገሮች እነት ናቸው ግን አንዳንዶቹ ሳላስባቸው አደርጋቸዋለሁ ሳላስበው አንኮንሽስሊ አደርጋቸዋለሁ ለምሳሌ አጎመረማለሁ ኦት እዚህ ለኛ ነው ነገር ብዙ የሚፈታተኑ ነገሮች አሉ ኑሬ ውስጥ ፈተና አለ ህይወቴ ውስጥ ፈተና አለ ትዳሬ ስራዬ ነጋውን የሚሄድበት ስራ ላይ በጣም ክፉ ሰዎች ያሉበት ቦታ አለ በጣም ለኔ የማይተኙ የማያድሩ ሰዎች አሉ ምትሉትሩ ይሆናል ስለዚህ እግዚአብሔር እንደዚህ ይላችኋል ቁጥር 13 ለሰው ሁሉ ከመሆን በቀር ምንም ፈተና አልደረሰባችሁ ነገር ግን ከሚቻላችሁ መጠን ይልቅ ተፈተኑ ዘንድ የማይፈቅድ እግዚአብሔር ምን ያለ ነው ትታገሱ ዘንድ እንዴት ደስ የሚል የሚያጽናና ቃል አይዟችሁ ትታገሱ ዘንድ እንዳታንጎራጉሩ ትታገሱ ዘንድ እንድትችሉ ከፈተናው ጋር ጨርሱታል አውጫው አይዞት ምናልባት ብዙም ይፈትኑ ነገሮች አሉ በእውነት በጣም ከባድ ነው በጣም አስቸጋሪ ከሆነች ሴት ጋር መኖር በጣም አስቸጋሪ ከሆነ ወንድ ጋር መኖር በጣም አስቸጋሪ በሆነ መስራ ቤት ውስጥ መኖር በጣም አስቸጋሪ በሆነ ህይወት ውስጥ ማለፍ አሁን ራሱ ያለፋችሁበት ያላችሁ ግን ተታገሱ ዘንድ እግዚአብሔር ይመስገን አሁን የምንጸልየው ለሱ ነው የእግዚአብሔር ትግስት በውስጣችን አቅሙ እንዲመጣ ይሄን ነገር ያለ እግዚአብሔር አቅም አይሆንም እንዴት እንደተባለውም አይደለም እንዴት እንደተነገረውም አይደለም እንደዚህ እንደለፈለፍኩትም አይደለም በጣም ከባድ ነው ፕራክቲካል ለማድረግ እነዚህ ነገሮች አይቻልም ስለዚህ እግዚአብሔር ይሄንን የምንችልበትን አቅም ይሰጣናል ተታገሱ ደግሞ ወጫው ደግሞ ተሳይደው ለዚህ እንስማማለን።